ጤና ይስጥልን እንግዲህ ውድ ተመልካቾቻችን አሁን በአሁኑ ሰዓት የምንገኘው ጎጆ የተሰኘው የኢትዮጵያ የምግብ አዘገጃጀት ስነ ስርዓትን ለማሳየትና ለማየት ብሎም ለመማር ለዛም ስንል እንግዲህ ጎጆ ከተሰኘው ሬስቶራንት ረሆብስት የሚገኘው እንገኛለን። እንግዲህ ይህ ዝግጅታችን የኢትዮጵያዊ ምግብ ምን ያህል ጣዕም እንዳለውና በተለይ ደግሞ ምንም አይነት ኬሚካል ያልተጨመረበት የተፈጥሮ ምግብ እንደሆነ እሱንም እንዴት ማዘጋጀት እንደምትችሉ እናሳያችኋለን። አለን አብራችሁ ቆዩ። ወይዘሮ ቦሰና እዚህ ዛሬ እናንተ ጎጆ ሬስቶራንት መተናል። እንግዲህ እዚህ ሬስቶራንቱ ባለቤት ነች። ዛሬ እንግዲህ በያዝነው ፕሮግራም መሰረት ኢትዮጵያ ምግብ እንግዲህ አበሳሰል አዘገጃጀት እንዴት እንደሆነ በተለይ ደግሞ ተወዳጁን ጥብስ ያን የምንጠራውን ምግብ አይነት እንዴት እንደሚዘጋጅ እንግዲህ ከመጀመሪያው ከመሰረቱ ጀምረሽ ታስረጅናለሽ ማለት ነው። እሺ እንግዲህ መድረኩ ያንቺ ነው። በመጀመሪያ ደረጃ ይሄን ስጋ መትሬዋለሁ በትንሹ ያው ልክ እንደ ኢትዮጵያው ማለት ነው። ከዛ ያው አስፈላጊ የሆኑትን ቅመሞች ከስጋው ውስጥ በማስገባት ለጥብስ የሚወጣ አይነት ስጋ አለ የተለየ ስጋ አለ ያው የሽንጥ ስጋ ነው የምንለው በኢትዮጵያ እሱ መሆን አለበት። ያው ተጥርስ ላይ ቀላል ነው ሲያላም ቀላል ነው። እንደገና ደግሞ ወዲያው የመብሰል እንትን አለው የመብሰል ጸባይ አለው። ከጥብስ ጋር ሁል ጊዜ የሚሄዱ ነገሮች ሽንኩርት እንዴ ነው አከታተፉ የተለየ ነው? የተለየ ነው ሽንኩርቱ የተለየ ነው። እንደ ሌሎች ወጦች እንደምንሰራው አይደለም። ለማን ነው ለጥብስ የሚከተፍ ሽንኩርት? ብዙውን ጊዜ እኔ እንደ ኢትዮጵያው ያው እንደ ኢትዮጵያው ጣዕም ባይሆንም የኢትዮጵያውን አይነት ሽንኩርት ነው የምጠቀመው። ያው ከዚህ ምንድነው የሚሉት የሰላጣ ሽንኩርት ነው የሚሉት አይ አይጠቀሙበትም በነጭ የሚጠቀሙ። እኔ ግን ልክ እንደ ኢትዮጵያው በዚህ ነው የምጠቀመው እና በዚህ እንትን ስል ቃሪያም ደግሞ አለ። ቃሪያም በጣም ቆንጆ ነው ለጥብስ። ዘይት አለ እኔ የምጠቀምበት ዘይት ዘይት ማለት እኔ የምወደው ዘይት ነው የማደርገው። ጣዕሙም ልክ ትንሽ የኢትዮጵያን በጣም የሚሰጥ ዘይት ነው። በዚህ ነው የምጠቀመው እኔ። ምስጥረኛው ቅመም ይመጣል። በቃ ዘባ አሁን ለምግብ ነው የሚወጣው። በቃ ለትዕዛዝ ነው የሚወጣው ከዚህ በኋላ። ያ መልካም ነው። ባልንጀራ ከተሰኘው የኢትዮጵያን ምግብ ቤት እንገኛለን። እንግዲህ በዛሬው ዕለት ቀደም ሲል እንደነገርኳችሁ የኢትዮጵያን ምግብ በተመለከተ በተለይ በእስራኤል ኢትዮጵያ ኤምባሲ የሚያዘጋጁት ባህልን የማስተዋወቅ ምግብና ስነ ስርዓትን የማስተዋወቁ ሂደት በሚቀጥለው ማክሰኞ በኢየሩሳሌም ከተማ ስለሚካሄድ ያን ባስመለከተ እንግዲህ እስኪ የኢትዮጵያ ምግብ አዘገጃጀት እንዴት ነው? አሳሰል እንዴት ነው? ምግቡስ እንዴት ነው? በሚል ርዕስ የምናቀርብላችሁ ፕሮግራም ነው። እንግዲህ አብራችሁን እንደምትቆዩ ባለን ተስፋ ነን። ቆይታችሁን ደስተኛ እንደምትሆኑ። እንጀራን ብቻ መብላትም አይቻልም ከሰው ጋር ነው። አሁንት ከነው እንደዚህ አይነት ዘመን አሁን ችግር ዘመን እንደምታውቁ ኮሮና ይሄ ነገር ታንድ ላይ መብላት ብዙ ይሰበሰባል አይን ይሰባል። ፍቅር ነው መዋደድ ነው ፍቅር። ልክ ነሽ። እስካሁን እንጀራ እንዴት እንደሚዘጋጅ እንግዲህ እስኪ አስረጅን። እሺ ጤፉ እንዴት ነው? ከየት ነው የመጣው? ምን ጤፍ ነው? የቀይ ነው? ነጭ ነው? ሰርገኛ? ድብልቅ? ድብልቅ። እኛው ድብልቅ ነው የምናደርገው። ተፋ ያለ እቃ ትወስዳላችሁ።
ለዛ ትንሽ ትደፋላችሁ እንደዚህ ንጹህዋ ትንሽ የቀዘቀዘች ውሃ ትንሽ በጣም ፍሪጅ በጣም ሳይሆን ትንሽ የቀዘቀዘች ቀዝቀዝ ያለ ውሃ አዎ ቀዝቀዝ ያለ ውሃ አሁን አፍካት ባስ ላሺ መተበጽክ כמו שצריך בסבלנות באהבה בטיפול כזה מסור לשים ולשים עד שמגיעים לבלילה כזאת, יציקה, יותר נכון, יציקה כזו, ממש אחידה. ואוי, משהו חשוב באמת שצריך לעשות, אחרי שאנחנו לשנו, אנחנו צריכים לבחור כלי הרמטי, לסגור את זה ממש טוב, כי זה יש בו מחמצת, זה יוצר אחרי יום, זה יוצר מחמצת של עצמו. אז לכן כדי שזה לא יפרח כל הדבר הזה, אז כדאי לעשות את זה בכלי מאוד מאוד סגור והרמטי, עם מכסה כמו שצריך. אז סיימנו את המלאכה הראשונה, כביכול המלאכה הקשה בכל הסיפור של הכנת הקמח. מכניסים את זה למקרר, למשך, אני משאירה כל בית הוא רגיל למשהו אחר. אני משאירה את זה יומיים. אוקיי. מחכים קצת. שיפתחו, שהנג'רה תהיה אוורירית, שיהיו בועות. תרבות, אוכל, אתיופית, זה משהו שבאמת אני חושבת שלכולנו כדאי. אני את ילדיי, אין דבר כזה שהם לא אוכלים אינג'ר. כי זה דבר בריא מאוד מאוד מאוד. והתהליך העשייה שלו לא כזה בגדיל. והנה, בבקשה, בבקשה, אני מרוצה. לא יודעת מה איתכם, אני ממש מרוצה. לוקחים את זה, לא לחשוש, מכניסים טיפה את הכלי, וככה, כמו שאימא לימדה אותי. בבקשה. אינג'רה. אינג'רה. אינג'רה.